አንድ ሰው እግዚአብሔርን ምስት ሰጠኝ ብሎ ይለምናል እግዚአብሔርም ምስት ይሰጣዋል ሰውየውም ከምስቱ ጋር ስላልተስማማ እግዚአብሔር ሆይ የሰጠኸኝ ሴት ውሰድልኝ ይለዋል እግዚአብሔርም በኋላ መልስልኝ ብለህ እንዳትለምነኝ ብሎ ሰውየው ውሰድልኝ አልፈልጋትም ስላለው እግዚአብሔር ሴትየዋን ይወስዳታል በማግስቱ ሰውየው እግዚአብሔርን እባክ ምስቴን መልስልኝ ሲል ይጠይቃል እግዚአብሔርም አልፈልጋትም ብለህኝ ነበር እኮ ብለው ሰውየው ያለ እርሷም አልኖርም ከእርሷም ጋር አልኖርም በማለት ግራ የተጋባ መልስ መለሰለት ከዚህ ልንማር የሚገባው የፈለኩት ነገር ሰው ያለ ሰው መኖር እንደማይችል ሁሉ ሰው ሲሆኑ በዚህች ዓለም ማለፍ የግድ መሆኑ ነው ስለዚህ ለሰው ሰውና ይቺ ዓለም የግድ ያስፈልጉታል ይሁንና የሚገርመው ሰው ከሰውና ከዓለም ጋር በስምምነት አብሮ ለመኖር ብዙ ሲቸገር ይስተዋላል ሰው የፈጠረው ከምድራዊ ህይወት በኋላ ከአምላኩ ጋር ዘላለም በሰማይ ሊኖር ነው ሰማያዊና ዘላለማዊ ህይወትን ለመኖር ግን በምድር ማለፍ የግድ ይላል አቋራጭ ቢኖር ብዙ ሰዎች ምድራዊውና ፈተና የበዛበትን ዓለም ይዘሉት ነበር ብዬ እገምታለሁ ዓለም በአሉንታና በአወንታም በመልካምና በክፉ በሁለት ጎራ ተከፍላ ትኖራለች ዓለም በየተራ የሚያሸንፉባት መድረክ ነች ሁሉም ከተቻለ ለማሸነፍ ካልሆነ ደግሞ ራስን ለመከላከል የምትጨረጨርባት ምድር ስትሆን ኃይለኛው ያለ ጥርጥር ያሸንፍባታል በትግል ውስጥ ላለችው ዓለም አስተዳዳሪ እንዲሆን ከፈጣሪ ሙሉ ፍቃድ ያለው ሰው ብቻ ነው ሰው ደግሞ የዓለም ክፍል ነውና በራሱ ከውስጥና ከውጭ ትግል አለበት ከውጭው ይልቅ የውስጥ ጦርነት ይበረታል ይሰማል ይረብሻል ጤናማ ህሊና ያለው ሰው መጥፎ ላድርግ ብሎ መጥፎ ውስጥ አይገባም ይልቁንም በመጥፎ ውስጥ ወይም ከመጥፎ ባሻገር ያለች ትንሽ መልካም ጎልታና አምራ ስለምትታይ ታጓጓለች ታሳሳለችምና ስላዳመጣችሁኝ ከልብ አመሰግናለሁ ይሄንን ቻናል AM2 ሼር ላይክ እና ሰብስክራይብ በማድረግ የበኩላችሁን አስተዋጽኦ እንድታደርጉ እጋብዛችኋለሁ ሁሌም ስለምትከታተሉኝና ስለምታዳምጡኝ ከልብ አመሰግናለሁ ቸር ይጠመን በሌላ ዝግጅት እስክንገናኝ ድረስ ደና ቆዩ